ሰላም ጤና ይስጥልን ውድ አንዳፍታ ሚዲያ ተከታታዮቻችን ከሁሉ አስቀድመን የከበረ ሰላምታችን ወደ እናንተ ይድረስ ብለናል። የቀድሞ የኢትዮጵያ መከላከያ ሰራዊት ኤታ ማጆር ሹም የነበሩት ሌተናል ጀነራል ጻድቃነ ገብረትንሳኤ በትግራይ በረሃ ሆነው አሁን ያለውን የህወሓት ሽምቅ ተዋጊ ኃይል ከሚያንቀሳቅሱት ወታደራዊ አመራሮች መካከል አንዱ ሆነዋል። ሌተናል ጀነራል ጻድቃነ በትግራይ በረሃ ሆነው በትግረኛ በሰጡት ቃለ ምልልስ ብዙ ጉዶችን ዘርዝረዋል። ጀነራሉ ለመጀመሪያ ጊዜ ጦርነቱ ሲከፈት እንዴት የመጀመሪያው ምላጭ እንደተሳበ ከነ ምክንያቱ ዘርዝረዋል። ህወሓት በውጊያው ወቅት አከርካሪውን የሰበረውን የውጊያውን አውድማ ሳይደብቁ በዚሁ ቃለ ምልልሳቸው ተናግረዋል። ጀነራሉ በዚህ ሳያበቁ በውጊያው ወቅት ቀድመን ወደ ውጊያው ሳንገባ ሰርተነው የነበረውን የውጊያ እቅድ ያበላሸብን አንድ ክስተት በመፈጠሩም ለሽንፈታችን ምክንያት ሆኗል ሲሉም በቁጭት ተናግረዋል። በዚሁ ዙሪያም በተለይም ወልቃየትን ላለመነጠቅ የነበረውን ሁኔታንም ዘርዝረዋል። ከዚህ በኋላም የትግራይ የውጊያ ዓላማ ምን እንደሆነ ሌተናል ጀነራል ጻድቃነ ገብረትንሳኤ በዚሁ ከድምፅ ወያኔ ጋር በትግረኛ ባደረጉት ቃለ ምልልስ አብራርተዋል። እኛም አጠቃላይ የእሳቸውን ቃለ ምልልስ እንደሚከተለው አዘጋጅተን ወደ እናንተ ይድረስ ብለናል። በብር ደረጃ ከምንም ተነስቶ ቢሊዮነር የሆኑት ሌተናል ጀነራል ጻድቃነ ህወሓት የሰሜን እዝ ላይ ጥቃት ለመሰንዘር ሲያስብ ከነ ደብረ ጽዮን ጋር በዝግ ከመከሩት ቁልፍ የህወሓት ሰዎች መካከል አንዱ ሲሆኑ ያላቸውን ወታደራዊ ልምምድን በመጠቀም ማጥቃቱን በተመለከተ ከማማከር ባለፈ አውደ ውጊያውን አቀናጅተው እንዲመሩ ሙሉ ኃላፊነቱ የተሰጣቸው ከፍተኛ ወታደራዊ አመራር ነበሩ። ነገር ግን የህወሓትን ኃይል አቀናጅተው መምራት ይቅርና በውጊያው ወቅት የህወሓት ጦር በቀናት ውጊያው እንደ ሰም ሲቀልጥ በአሁኑ ሰዓት እሳቸው ከአጠቃላይ የጦር አዛዥ ወርደው የሽምቅ ተዋጊ ማዕከላዊ የእዝ አመራር ወይንም የሴንትራል ኮማንድ ሆነው እያገለገሉ መሆናቸውን ሰሞኑን ከድምፅ ወያኔ ጋር በበረሃ ካብ ተደግፎ በትግረኛ በሰጡት ቃለ ምልልስ አስታውቀዋል። በዚህም ቃለ ምልልሳቸው አባል ሴንትራል ኮማንድ ተጋዳላይ ጀነራል ጻድቃነ ገብረትንሳኤ በሚል በርካታ ጥያቄዎች የቀረቡላቸው ሌተናል ጀነራሉ ለመሆኑ ያኔ የመጀመሪያው ምላጭ ሲሳብ ውጊያው እንዴት ተጀመረ የሚል ጥያቄ ነበር የተወረወረላቸው። እሳቸውም አላቅማሙም እንዲህ ሲሉ ነው የመለሱት። ውጊያውን የጀመርነው እኛ ነን ሲሉ ጀመሩ። ቀጠል አድርገውም ነገር ግን ውጊያው እንዲጀመር ያደረጉት ምክንያቶች ግን ነበሩ ሲሉ በቀጥታ ወደ ዝርዝሩ ትንታኔው በመግባት እንዲህም አሉ። እኛ የአብይ አካሄድ ስላላማረን በዚያው በትግራይ ምድር ራሳችንን ለመከላከል ዝግጅት እያካሄድን ነበር። በዚህ መሃል ግን ያልተጠበቀ አንድ እንቅስቃሴ ተጀመረ። ይኸውም እንቅስቃሴ ከሰሜን እዝ በተጨማሪ አካባቢውን ታሳቢ ያደረገ ሰሜን ምዕራብ እዝ የሚል አዲስ እዝ ለማቋቋም እንቅስቃሴ ውስጥ የመግባቱ ጉዳይ። ይህንን የሰሩት ደግሞ አብይና የአማራ ልሂቃን ነበሩ። የሰሜን ምዕራብ እዝ ማለት ማዕከሉን ጎንደርና ወልዲያ አድርጎ በማንኛውም ሰዓት በወልቃየትና ሁመራ አቅጣጫ እንደዚሁም በወልዲያ ያለው ደግሞ ወደ ራያ ሊወነጨፍ የሚችል ነው። እነሱ ይህንን ያሰቡበት የሰሜን እዝ ከዚህ አዲሱ እዝ ጋር ለማቀናጀት በሚል የሰሜን እዝን ጭምር ማንቀሳቀስ ነበር። በዚህ ወቅት እኛ ነገሩ ገባን። በመሆኑም ሳይቀድሙን መቅደም ስለነበረብን የሰሜን እዝ በዚያው ባለበት የትግራይ ምድር ለማስቀረት ወሰንን። ደግሞም በተቀናጀ አኳኋን በሰዓት ወታደራዊ ኦፕሬሽን ያቀድነውን አሳካን። ከዚያ በኋላ ግን የተፈጠረው ነገር ግን ፈጽሞ የተለየ ነበር። ትግራይ በሁሉም አቅጣጫ ነበር በአንድ ጊዜ ውጊያ የተከፈተባት። ልብ በል፣ በምዕራብ አቅጣጫ የአማራ ልዩ ኃይልና የብልጽግና ጦር በተቀናጀ አኳኋን ወደ ውጊያው ገባ። በሰሜን ምዕራብ አቅጣጫ በሆማጁር መስመር የኢሳያስ ጦር እጅግ ፋታ በሚነሳ መልኩ በከባድ መሳሪያ መደብደብ ጀመረ። በሌላ አቅጣጫ የኢሳያስ ጦር በዛላምበሳና በባድማ አቅጣጫ በሙሉ አቅሙ በርካታ ብርጌዶች እጅግ በተቀናጀ አኳኋን ማጥቃት ጀመረ። በሌላኛው ግንባር በራያ አቅጣጫም የብልጽግና ኃይል ሌላ ግንባር ከፈተ። የአውሮፕላን ድብደባና የከባድ መሳሪያ ጥቃቱ እንደተጠበቀ ሆኖ ፈጽሞ ባልጠበቅነው ሁኔታ ሁሉንም ነገር የቀያየረውና የውጊያ እቅዶቻችን በሙሉ ከንቱ ያደረገብን አንድ ነገር ግን ተከስቷል። ይህ ክስተት በእውነቱ የውጊያ የኃይል ሚዛኑ በአጭር ጊዜ ቀይሮታል። የውጊያውን የኃይል ሚዛን የቀየረው ምንድን ነው ብትለኝ፣ ከአረብ ሀገር የመጣው ሰው አልባ ወይንም ድሮን ነው። ይህ ሰው አልባ አውሮፕላን ለብዙ ጊዜ ያዋጋናል ብለን በማሰብ ከሰሜን እዝ የወሰድናቸውን ስንቆች፣ ትጥቆች፣ ታንኮች፣ መድፎች፣ የጥይት ዴፖዎች፣ የነዳጅ ክምችቶቻችንን ሳይቀር እያነፈነፈ አንድ በአንድ ያወደመብን። እውነት ለመናገር ይህ ደግሞ አሉን ብለን ያሰብናቸውን ወታደራዊ አቅሞች በሙሉ ነበር አንድ በአንድ ያወደመብን። ከሁሉም በላይ የሚገርመው ደግሞ ድብደባውን የሚፈጽምብን ሌት ቀንም በመሆኑ ራሳችንን መልሰን ለማቀናጀትና ለማደራጀት እንኳን መፈናፈኛ ጊዜ የሚሰጠን አልነበረም። ይህ እኛ ካሰብነው ውጭ የተከሰተ አዲስ ክስተት ነው። በመሆኑም በዚህ ወቅት የኃይል ሚዛኑን መቀየር ጀመረ። እኛ በአጭር ጊዜ ውስጥ ከመካናይዝድ ውጊያ ውጪ ሆንን። ሰራዊታችንን ክፉኛ ጉዳት ደረሰበት። ሌላውን ትተን ሁለት ግንባሮችን በማሳያነት ላንሳ። እነዚህም አዲዞም እና የራያን ግንባርን። አዲዞም ላይ
ከሻቢያ ኃይል ጋር ከባድ ውጊያ ያደረግን ነበር። በሌላ አቅጣጫ ደግሞ በራያ ግንባር የተከፈተብንን ጥቃት በጸረ ማጥቃት ለማክሸፍ እየተንቀሳቀስን በነበረበት ወቅት ይሄው ሰው አልባ አውሮፕላን ወይንም ድሮን በአንድ ቀን ሌሊት ሁሉንም የመካናይዝድ ከባድ መሳሪያዎቻችንን አውድሟቸው አደረ። ታዲያ በዚህ መልኩ እንዴት ነው ወደ ውጊያው ማስቀጠል የሚቻለው? በቃ ባጭሩ ምን ልበልህ፣ የኃይል ሚዛኑ ተቀየረ። ነገሩ ይሄ ብቻ አይደለም። በብዙ አቅጣጫ የመጣብን ኃይል እኛ ገና ወደ ውጊያው ስንገባ በሂሳብ ስሌት ገምተነው ከነበረው አቅም በላይ ኃይል ነው የመጣብን። ይህ እንዲህ በቀላሉ የሚታይ አይደለም። እዚህ ጋር ልብ በልልኝ፣ የአማራ ልዩ ኃይል የኤርትራ ከ14 ክፍለ ጦር ያልተናነሰ፣ የኢትዮጵያ 12 ክፍለ ጦር በዚህ ውጊያ እጅግ በተቀናጀ መልኩ የእኛን አከርካሪ ለመስበር በሁሉም አቅጣጫ ከባድ ርብርብ አድርገዋል ሲሉ ነበር ሌተናንት ጀነራል ጻድቃነ ገብረትንሳኤ የተናገሩት። ከዚህ ቀጥሎ ሌተናንት ጀነራል ጻድቃነ ገብረትንሳኤ የቀረበላቸው ጥያቄ በእርግጥ አሁን በትግራይ ምድር ውጊያ ስታደርጉ የመጨረሻ ግባችሁ ምንድነው የሚል ነበር። እሳቸውም ተናገሩ፣ የመጀመሪያው ግባችን የኤርትራን ጦር ማስወጣት ነው፣ ሌላው ቀላል ነው ሲሉ ነበር የመለሱት። ሌተናንት ጀነራል ጻድቃነ ገብረትንሳኤ በኢትዮጵያ ያለውን ፌዴራላዊ ስርዓት አፍርሶ በአሃዳዊ ስርዓት መንግስት ለመተካት ኢሳያስ፣ አብይና የአማራ ሊሂቃን በተቀናጀ መንገድ ሰርተዋል፣ ነገር ግን ለዚህ ዓላማ ለመሳካት ደግሞ የትግራይ ህዝብ እንቅፋት ሆኖባቸዋል ሲሉም በዚሁ ቃለ ምልልሳቸው ተናግረዋል። ሌተናንት ጀነራል ጻድቃነ ገብረትንሳኤ በህወሓት ዘመን በወታደራዊ ዘርፍ እስከ ኤታ ማዦር ሹም ድረስ የደረሱ፣ በውጭ አገራት የተለያዩ ወታደራዊ ትምህርቶችን ለመቅሰም ሰፊ የተመቻቸ እድልን ያገኙ ሰው ናቸው። ከዚህ ባለፈ ፍጹም ባልተጠበቀ ሁኔታ በአንድ ጊዜ በቢሊዮን የሚቆጠር ሀብትን በእጃቸው በማስገባት በራያ ምድር ሰፊ ሜካናይዝድ እርሻን ሲያከናውኑም ነበረ። ራያ ቢራንም በአክሲዮን ደረጃ በማቋቋም የሀብት አቅማቸውን በአጭር ጊዜ ውስጥም ማሳየት ችለዋል። ከዚህ በኋላ ህወሓት ተንገዳግዶ ከማዕከላዊ መንግስት ሊገፈተር ጫፍ በደረሰበት ወቅት ራሳቸውን ከፖለቲካ ገለልተኛ የሆነ ምሁር በማስመሰል በየቦታው የጥናት ወረቀትን ሲያቀርቡም ነበር። ይህ እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣት በኋላ ቀጥሎ ታይቶ ነበር። ነገር ግን ህወሓት በሰሜን እዝ ላይ ጥቃት ከመክፈቱ ቀደም ብሎ ቦሌ ላይ የሚኖሩበትን የተንደላቀቀ ቪላ ቤት ትተው በሚስጥር መቀሌ ተጓዙ። በዚያም ከነስዩም መስፍን፣ አቦይ ፀሐዬና ደብረ ጽዮን ጋር በመሆን የሰሜን እዝ ላይ በምን መልኩ ጥቃት እንደሚፈጽሙ ሲዶልቱ ከርመው በማጠቃለያው ጥቅምት 24 ጥቃቱ ሲፈጸም እሳቸው አንደኛው የህወሓት የጦር መሪ ሆነው ብቅ አሉ። እስከዚያ ሰዓት ድረስ በእርግጥ ጻድቃነ በእንደዚህ አይነቱ ሴራ ውስጥ አሉ ብሎ ያሰበ ሰው አልነበረም። ዛሬ ጀነራሉ ከዚህ ሁሉ የሀብት ማማ ወርደው በስተርጅና በትግራይ በረሃ ካብ ለካብ እያሯሯጡና እየተሯሯጡ ይገኛሉ። በአንድ ወቅት የሀገራችን ፖለቲካዊ ሁኔታና የመፍትሄ ሀሳቦች በሚል ርዕስ ባቀረቡት አንድ የጥናት ወረቀት እንዲህ ነበር ያሉት። በዚህ የጥናት ወረቀታቸው በሰፊው ስለ ኢትዮጵያ ፖለቲካዊ ቀውስና ጉዞ ካተቱ በኋላ በተለያዩ ሁኔታ ስለ ትግራይ ያነሱበት ሁኔታ ይታያል። በዚህ ጥናታቸው ላይም በሀገራችን ኢትዮጵያ በአጠቃላይ ስላለው የዲሞክራሲ ስርዓት ግንባታ ጉዳይ ስናነሳ የትግራይን ህዝብ ለብቻ ነጥሎ ማንሳት ለምን አስፈለገ የሚል ጥያቄ ሊነሳ ይችላል። ተገቢ ጥያቄ ነው ካሉ በኋላ ቀጠል አድርገውም እዚህ ላይ ማንሳት የሚፈለገው ጉዳይ የትግራይ ህዝብ በታሪኩ ራሱን ኢትዮጵያ ለምትባለው ሀገር መመስረትና በታሪኳ ውስጥ በተለያዩ ወቅቶችም ይሁን ድሎች ዋና ተዋናይ አድርጎ ነው የሚያስበው። ከዚህ ውጭ በሌላ መንገድ አያስብም። አሁንም ችግሮችን ስናነሳ መፍትሄ ስንፈልግ በዚህ በታሪክ ሲወርድ ሲዋረድ የመጣው አስተሳሰብ ውስጥ ሁነን ነው ሲሉ ያትታሉ። አሁን ባለችው ኢትዮጵያ የትግራይ ህዝብ የሚኖረው ድርሻና የሚጫወተው ሚና ምን መሆን አለበት? የትግራይ ህዝብ የስልጣን ዘመኑ በጸጥታ ኃይሎች ድጋፍ የሚያራዝም በየጊዜው ከህዝብ እየተነጠለና በህዝብ እየተጣላ የሚሄድበት የፖለቲካ ስርዓት ጠባቂና ተከላካይ ነው መሆን ያለበት ወይስ ሌላ ምርጫ አለው? የትግራይ ህዝብ አሁን ባለው የኢትዮጵያ የፖለቲካ ሁኔታ የሚወስደው የፖለቲካ አቋም ምን ይሁን ብሎ መጠየቅ ይገባል። ይኸው ጥናት ለመሆኑ ህወሓት የማዕከላዊ መንግስት የበላይነቱን ካጣ የትግራይ ህዝብ እጣ ፈንታ ምን ሊሆን ይችላል የሚለውን ጉዳይም ከትግራይ ህዝብ ጥያቄ ጋር በማያያዝ ያነሳበት ሁኔታም ነበር። ጀነራሉ በጊዜው በዚሁ የጥናት ወረቀታቸው እንዲህ ነበር ያሉት፣ እዚህ ላይ በርከት ባሉ የትግራይ ተወላጆች የሚነሳ አንድ ጥያቄ አለ። ይኸውም አሁን ባለው መንግስት ላይ ያለንን የበላይነት ካጣን ጠቅላላ መብቶቻችንን እንዳናጣ፣ መልሰን እንዳንጨቁን፣ አድሎ እንዲፈጸምብን ቢደረግስ ምን ዋስትና አለን የሚል ነው። ዋስትናችን በትግላችን ያገኘነው አሁንም ከሌሎች ህዝቦች ጋር ሆነን እየታገለን የምንጠብቀው ህገ መንግስታችን ያለምንም ማቅማማት ተግባራዊ ማድረግ ነው። ከዚህ በላይ ህገ መንግስቱ ሲጸድቅ በነበረው አብዮታዊና ዲሞክራሲያዊ መንፈስ አለመተግበሩ የሚቃወሙ ይበዛሉ። ከዚህ የተነሳ ሙሉ በሙሉ ተግባር ላይ ከዋለ ህገ መንግስቱ የሚጠብቀው የሚያዳብረው ኃይል ይበዛል፣ ያሸንፋል ሲሉ
ሲሉ ነበር በዚሁ ጥናታዊ ጽሑፋቸው ያመለከቱት ዛሬ ግን ሁሉም ነገር ተገለባብጦ ሳቸው ካሉት ውጪ ሌላ መልክ ይዟል